ስጠጣ ምደክም ማታደክ ማለት ወንዶችን ለምን አታሰሪ አይ ወንዴ ሰራሽ በጣም ነው ይሁም ይሁን ተመልካቾች ይሁት እንዴ ሲደቅ ነው አሁን ከዛስ ፍጭ እንደዚህ የታለው አላ አላው ይሄዳን ዝም ብለሽ ፍጭ እየገፈው ተዷለ በደንብ ጥብቅ ማረግ ነው የሚጣበቅብኝ አዎ ጥብቅ አርጎ ልዩ የገና በዓል ዝግጅታችንን ከላስታ ላሊበላ ከተማ እንግዲህ ያስተላልፈንላችሁ እንገኛለን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን አሁንም ጨዋታችን ይቀጥላል ሰጠዬ እዚህ ያለ እንዳማረበት መሰንቆውን እንደያዘ በትክክል የሰጠን አንድ ጨዋታ ሰምቻለሁ አንድ ሚስጥር ያልሽ ነበር ምንድን ነበር በትክክል ሰጠ አልኩ እንድነው ልትለይ ነው ያው ማሲንቆ ስትጫወት ብዙ ሰዎችን ታገኛለ እዚህ ደግሞ የቱሪስት ሀገር ነውና ብዙ ቱሪስቶችም ይመጣሉና አንድ ጊዜ አሉ አንድ ፈረንጅ መጥቶ በጣም ስትጫወት በጣም ወደደህና በጣም ከፍተኛ የሆነ ሽልማት ሸለመ አሉኝ አብቱ ንብረት አፈራበት ምን ደረጃ ላይ ደረሰ ምንድነው ሽልማቱ ያ ከፍተኛው ሽልማት ከዛስ ምን ላይ ያደረስከው ምን ሰራበት ምንድነው እቺ ጨዋታ ሰጠኝ እንደዚህ ላሊበላ ላይ ቱሪስት ፍሰት የፈረንጅ ፍሰት የሚመጣበት ነበርና በጣም እንግዲህ ከቅርሱ ተጨማሪ እኔን ማግኘት ሌሎች ባህል የሚያስተዋውቁ ዝሮዝሮኛ ባህላችንን እንሸጥናለን ባህላችን የላሊበላን ባህል በቃ ብዙ ትርኢት አለው እሱን የሚሸጥናልና በጣም ተደስተና ያን ነገር ሰራለት በጣም ሀቅም በላይ ሶዩ አሜሪካዊ ነው ከበጣም ከዘፈኔ ከሌሎቹ ዙባዞች የተነሳ በጣም ተደስተ እና ከዛ ልክ በቃ ራሴ ላይ ወጣና ዛሬ ሁለት አመት በጀቲን ምዝጋበት ቀን ነው አልኩኝ በቃ ሲደሰት በቃ ላበላ ብሏል ወረዳት ዛሬ በቃ እኔም ያስደሰቱ ላበላ ብሏል ካክሜ በላይ በቃ እኔም ካክሜ በላይ ሰው ይሆን ያየሁኝ ያው ሁለት አመት በጀት ዛሬ ሊዘጋልኝ ነው ብዬ ጓደኞች ጋር አክሜ በላይ እየጨፈርኩ ይያለ ዛኪ ሲወስድ አስገባ እሺ በቃ እንግዲህ ያን የሁለት አመት ገባ ገባ ሚሊዮን ይዘናል እሺ ገባ ከዛ በኋላ ወጥ ሳርጎ 10 ሳንቲም ስለዚህ አይመለስም እንግዲህ ዘንድ አይመለስም እና የገጠመኝ ይሄ ጣን ትልቅ ሽልማት 10 ሳንቲም ምሰራበት አሁን የደረሰ ያስብ ሰው ይሁን እንትን ማልነካውም በቃ ምንም የሰራበት ነገር የለኝም በቃ ምን ማድረግ አልችልማ ምን አላገኘው እንግዲህ እንደዛ አይነት ተጠመኞችም ያጋጥማል አይ በኋላ ላይ በደንብ ምን ሰማ ይመስለኛል ይበለጠ በትክክል እንግዲህ ውድ ተመልካቾች አሁንም አብራችሁን ስላላችሁ እጅግ አድርገን እናመሰግናለን አሁን ደግሞ ቀጣይ ፕሮግራም አለን አዎ አንድ መስናዶ አለን በዓል ሲመጣ እንደምታቂው መብላት መጠጣቱ የተለመደ ነው ላሊበላ ከተማ ስንመጣ ደግሞ ዞር ዞር ብለን ካየናቸው አስደናቂ ነገሮች በጣም የጣፈጠ እንደርጎ የሚጣፍጥ ጠላ ያገኘንበት አጋጣሚ ነበር አንድ እናት ማግኝተሽ ነበር በትክክል እንግዲህ የነሱ የጠላ ዝግጅታቸው ምን ይመስላል በአለን በምን አይነት መልኩ ነው የሚያሳልፉት የሚለውን እንግዲህ ወዘሮ ምሳዬ ይባላሉ ማይደግም ሰፈር አካባቢ ነው የሄድኩት እስቲ ወደዛው ወደ ተመልካቾችን ልውሰዳችሁ ጥሩ የማማ ምሳዬን ጠላ አብረን እንቀምሳለን ልዩ የበዓል መሰናዶአችን ከላሊበላ ከተማ ወደ እናንተ እየደረሰ ነው አብራችሁን ቆዩ ሰዎቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ እንላለን በድጋሚ እንግዲህ ዛሬ ለየት ባለ መልኩ እንግዲህ ባለ ብዙ ታሪክና ቅርስ ባለቤት በሆነችው በላስታ ላሊበላ ተገኝተን የገና ልዩ ዝግጅታችንን ወደ እናንተ ያደረስን እንገኛለን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን አሁን ደግሞ እንግዲህ የምገኘው በላስታ ላሊበላ ከተማ በማይደግም በሚባለው አካባቢ ነው እዚህ ደግሞ አንድ ጉዳይ አምጥቶኛል በዓልን እዚህ አንድ ቤት ጎራ አለና በዓልን የገና ልዩ በዓልን እዚህ አከብራለሁ ማለት ነው ምን ምን አለ ምን ዝግጅት አለ እንዴት ነው የገና በዓልንስ የሚያከብሩት የሚለውን ደግሞ ውስጥ ገብተን አብረን የምናከብር ይሆናል አብራችሁ እንድትቆዩ ጋብዛለሁ ወደ ውስጥ እንግባ አብራችሁ ነው ቤቶች እንዴት ናችሁ እግዚአብሔር ይመስገን እንኳን አደረሳችሁ እንኳን አብሮ አደረሰን ሰላም ነው እግዚአብሔር ይመስገን ስራ ላይ ነሽ ስራ ላይ ነኝ አዎ እንዴት ነሽ ደህና ነሽ እንደው አትቀበይኝ እሺ ያው ናይ ለስቲ ወደዚህ ቀበል ስራ ነው ዛሬ የምትቀበይኝ አደረሰሽ እንኳን አብሮ አደረሰን ደህና ነሽ ሰላም ነው አለ እግዚአብሔር ይመስገን ደህና ነሽ ዛሬ በዓልሽ እንዴ በእንግዲህ በጌሾ ወቀጣ ጌሾ ነው አይደል አዎ ጌሾ ነው ይሄ
ከገሾን ወቅጣለሁ ደና ነኝ ገሾን ወቅጣለሁ ቡክሌን ፈጭቼ አደባልቃለሁ ጠጃለሁ አንቺ ነኝ ማዘነጥብዬ እኮ በቃ ቁጭ ብዬ እንግዲህ ምግቡን ልበላ አልጠጣ ነበር የመጣሁት እና እንግዲህ ይሄን ስራ ደግሞ እንግዲህ ፍለፊት ይያዩት ቁጭ ብሎ መበላት መጠጣት የለም መስራት አለብሽ ነው ሰርቶ ነው ሰርቶ ራስሽ አዘጋጅያሽ ነው አዎ ራስሽ አዘጋጅየው አባይ በጣም ጥሩ ነው ቡክሎ መፍጫው እዚ ነው በጣም ደስ ይላል ስለዚህ ወደ ስራ ልገባ ነው እሺ እንግዲህ ተመልካቾች ቀደም ሲል በአለን ላከብር ማይደግም አይደለ ለከ ላይ ማይደግም አከባቢ እንደመጣው ነግሬያቸዋለሁ ያው ራስሽን ይቅርታ ግን አላስተዋውቅሽኝ ማስተዋውቂልኝ ምሳዬ መንግስት ይባላለሁ አዎ ምሳዬ ጋር እንግዲህ መጥቻለሁ ግን ያው በስራ ተቀብለኛለች ይሁን ሙያ ተምረሽ ትሄጃለሽ እዚህ ላስታላሊ በላ መጥተሽ ሙያ ሳትለምጃት ትሄጂም ብላ ይኸው እዚሁ በባል ቀን እንግዲህ በስራ ተቀብለኛለች ይሁን እኔ ማራለሁ በጣም ደስተኛ ነኝ እሺ ስለዚህ ከምን እንጀምር ተዚ ያው ይሄን ወቅጣናን አለመናን አሁን ደግሞ ተዚ ቡቁሉ ይፈጫል ይሄን እንፈጫል የጠላ ዝግጅት ነው የጠላ ዝግጅት ነው አዎ በሙሉ ምን ምንድነው የሚያስፈልገው ማለት ነው ይሄን ያዝ እንትን የሚለው ገሾና ቡቁሉ ይደባለቅና እንጠጃለን ይጠጃል ተጠጅቶ በአምስት ቀኑ ማሽላው ይፈጭና ደግሞ እንጋግራለን ይጠጃል ማለት ፊት ይሄ ተጠጅቶ ይጠጃል ማለት አዎ ጥጁን ያሳይሻለሁ ተጠጀውን አሁን ያንን ጋግረሽ ፈልስሻለሽ አረ ችግር የለም መንገዶኝ አዎ ይሄ አሁን እና ጥጁ የመጠጃውን ቃ ሳይሻለሁ እሺ ጠጃለሽ ነይ እሺ እሺ በዚህ አለባበስ ግን እችላለሁ ችግር የለም እቺ ያለሽ መቀየር አይጠበቅብኝም አይጠበቅብሽ እሺ አሁን ጥንሰስ ነው ምናየው ጥጅ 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 ነው ቡቁሉና ገሾ ተደባልቆ ይሄው ተጠጅቷል ይሄው እዚህ ተጠጅቷል ነኝ ይሄ ማለት ብቅልና ገሾ ነው አዎ ይሄ ገና ገሾ ነው አዎ ገሾ ብቻ ነው ይሄ ገሾና ቡቁል ብቻ ነው እዚያን እዛው ደግሞ ይጋገራል ነው እዚህ ተደባለቀ ጥንስሱ እዚህ ላይ ተጠንስሶ ይሄ ምንና ምንድነው ማሽላ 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 ይፈጫል ይጋገራል እዚያ ገሾና ቡቁል አደባልቀሽ ይደፈደፋል ይሄ ገሾና ቡቁል አለው አዎ ይሄኛው ልዩነታቸው ምንድነው ልዩነታቸው ፊት ይሄ ይጠጃል ይሄ ተጠጅ ቀኑ ይቀድማል አዎ ይሄ ተጠጅቶ በአምስት ቀኑ አሚዛውን ጋግረን ከተዋለን ሶስት ቀን ጥንስሱን እናቆያለን በረስኩ አሁን ዛሬ እየሸጥኩ ነው ይሄ የሚጠጣው ነው አዎ ይሄ የሚጠጣው ነው እየተሸጠ ነው ዘ ጥንስሱን ደግሞ ሶስት ቀን እናቆያለን ጥንስሱን ታቆየነ በኋላ እየቀነስነ ነው ምን በርዛ አንድ ጊዜ አንበርዝ ትንሽ ትንሽ እንዲሸጥልን ጥንስሱ ቢቆይም አሁን ይሄ ነገ የሚሸጠው ነው ይሄ ዛሬ ይሸጣል ሲያልቅ ያልቃል ተቀረ ይሄን ደግሞ ነገ ቀንሽ ተነገ ወደ በርዛል አሁን ወደ ወፍጮ ነው እሺ አዎ ጌሾን ጨምራለን አዎ ይሄ ደረቀ ጌሾ ይሄ የደረቀ እንትን ነው ደሞ እንጨት የለውም አይደለ አዎ ያገባበት አይገባም እንጨት እንጨቱ መቼ ነው የሚጨመረው እንጨት አንጨምርም እኛ በዚህ ነው የምንጠምቀው እንጨት አንጨምር እንጨት የሚጨመርበት ሀገር አለ ግን እኛ በዚህ ነው የምንጨምረው ጌሾዋን ብቻ ነው የምታረጋት ቅጠሏን ብቻ ቅጠሏን አሁን ወቀጭ እሺ በአል እንግዲህ ለሴቶች ትንሽ ከበድ ሚል ይመስለኛል በስራ ስለሚያስብ ስራው በጣም ከበድ ነው የጠላ ስራ እስቲ በተለይ ንገሪኝ እስቲ የጠላ ስራ በጣም እንጨቱ ጢስ አለው ስጋግሩ ጢሱ በበቃ ይለበልብሻል ያጠቁራን ያከሳል እና የጠላ ስራ በጣም ያው ስላልተማመነች በጣም ከበድ ነው እዚህ ጋር ይሄ መውቀጡ አለ መውቀጡ መፍጨቱ አለ ቡቁሉ ለና በጣም ደክማል ሲጠጣ ግን ቀላል ይመስላል ነው ሲጠጣማ ተጣርታ ተጣላ ጠጅ መስራ ተጣላ ሲጠጣ ምደክም ማታደክም አይነሽ ወንዶችን ለምን አታሰሪ ወንድ አይሰራ ይሄ ለምን ወንድ አይሰራ እንዴ ቢሰራ ምን ቢያገዝ በጉልበት አይሰራ ባሉ ሰው ሲዳ ለዚህ ነው ምን ልደራ ምን ያጠ አዘጋይተን ለሰርግ ምን ያቀርበው እንደዚህ አይደለም ባል ላይ ደግሞ አንቺ ጋር ብዙ እንግዶች እንደሚመጡ ሰማው አሁንም ቀደም ሲል ስገባም ብዙ እንግዶችን ያየው ይነበረና መታስተናግጃቸው ደግሞ በዚህ በጠላ ነው የሷ ጠላ ተብያለሁ እንዴት ነው አዋጭ ነው ምን ያዋጣን ግን መቼም ዙሮ ዙሮ በዚህቹ ያው ቤቴን በየገን ቤተሰብ ያስተዳድርሽበት ነው ልጆችን ያው ዙሮ ዙሮ አሁን ሶስት ልጆች አሉኝ
ይሄው እጄ ቀልቷል ይቀላል እንደተሰለሽ ለዚህ በምትትል ደረልሽ ለዚህ ተመፍጫቱ ደሞ ጥይሱ ራስ በጣም አንገበቀለ ማሸላው የዛኔ ሲጋገር ማለት ነው ሲጋገሪ በቃ በጣም አንገበቀሻ ጥይሱን ሳቱ ይገርፋል በማሽን አይደለም በእንጨት ነው ተጠቅ ከዛ ሰለሆነ በጣም ደክሞ አድክሞሽ አድክሞሽ ግን መጨረሻ ላይ ሲጠጡትስ ስታይ ይጨርሹማ ሲጠጡትስ ስታይ እንደው ምንድን ነው የሚሰማሽ? ያማ እንዴት መሰለሽ መሰናቱና ታጣጣለሽ ነው ሀብ ዝሮ ዝሮ እቺስ በዚህ ስለዚህ አሁን የተፈጨ ይሄው ጌሾ ማዘጋጅቻለሁ ብቅል ማዘጋጅቻለሁ አሁን ምንድነው ማረቀው ተለክ ያለሽ እንዴ እንዳርግሽ ልክታርግሽ በሆነ ቃ ጌሾና ብቅል ይደወልቅ ማቀላቀል ለቀላቀል ምንድነው የሚባለው ቃሉ አንድ ላይ ሁለቱ ቡግሹና ቡቅሉ ተቀላቀለ ተጠጀበው ተጠጀ ይባላል ይባላል ልጠጀው ነው ማለት ነው አሁን እኔ አዎ እዚህ ላይ ደግሞ አሁን እዚህ እሺ ብቅል ደማሱ ቡቅል አውጭ እሺ አሁን እንደሱ አርግና አደባልቅ እሺ አሁን እንደሱ በቃ እንደዚህ አርገን አሁን እዚህ አርገን አውጥቼ ደግሞ ቀላቀላለሁ እንደዚህ አርገሽ ተቀላቅለና ተበርሚን ተጠጃለሽ በቃ ጠጃለሁ ማለት ነው ይሄንን ቀላቅ ያለው ተቀላቅለዋል ቆንጆ ነው በጣም ቆንጆ ነው አይያዝሽ ወጣጥሽም ሸጋለ ሰይ አወቃቀጡም ሸጋለ ሰይ ስለዚህ እቺን እንግባና እንጨምራት እናቀላቅለው እዚህ ላይ እንጠጃለን በርሚኑ ተጣጥባን አዎ ጨምር የጠጅሽ አዎ አርግ አዎ ከርኗል አሁን ተጠጅቷል ተጠጅቷል እሺ ከመቀጠሉ ወፍሮን መቅመስ ትቻለሽ በእጅ እንደዚህ ተደርጎ ነው የሚቀመሰው በእጅ እንደዚህ ተቀምሶ ነው የሚቀመሰው በቃ እንደሱ ላይ ወፍሮ መቅጠሉ ጥልልላን አተላው ተታይ ቁጭ ነው የሚለው ውድ ተመልካቾች የገና ልዩ ዝግጅታችንን ከላስታ ላሊበላ እየተከታተላችሁ ትገኛላችሁ አብራችሁን ስላላችሁ እጅግ አድርገን እናመሰግናለን ይሄው እንዳያችሁት እንግዲህ ተወሰነ ያህል ሙያ ሞክር ያለው አሪፍ ነሽ ተብያለሁ ጎበዝ ነሽ ተብያለሁ የተወሰነ ብትማሪ ምናምን ተብያለሁ አሁን ለማንኛውም አሁን ደግሞ የባል ልዩ ዝግጅታችን አለ ቤቷ ደግሞ አበቆጭ ብለን እናሳልፋለን ከስራ ውጪ አዎ ርፍት የቡና ሰዓት አለ ማረፊያ ነው ማለት ነው አብራችሁን ሁሉ ተመልካቾች እንዴ አከባቢው አምሮበታል ቦታው ራሱ በጣም ደስ ይላል በጣም አሁን እርፍንላለን እሺ ደስ ይላል ያው ቡናችን ተዘጋጅቷል ከስራ መልስ ደግሞ እንደዚህ በአልሽን ብዙ ጊዜ እንዴት ነው ተሰልፊ እስቲ ያው ስራ አለሽ ቀደም ሲላይ ቻለው ያንቺን ምትተዳደሪውም እዚሁ አከባቢ ላይ ማይደግም አከባቢ ላይ ያው ጠላ ንግድ ላይ ነው የተሰማራሽውና የባል ጊዜሽ ምን ይመስላል የተወሰነውን አይተናል ከዛ በኋላ ከስራ በኋላ ያለውን ነገር ነው አሁን ምናሳልፈው ነው ምን ይመስላል እስቲ የባል እንግዲህ ዝሮ ዝሮ ያው እንግዲህ ማዘጋጀት ነው መጣላችን መጥመቅ መሸጥ ነው እንግዲህ ማሃሉ እዛው እየሰራሽ በቃ ጊዜውን ማስተሳልፈው በቃ በስራ ነው ካላሩ ጠጅ ነው ይመስለው የሚገርመው ቀላቀሉ ኑ ተለ በተሰው ያመጣ ነው በስራ ጊዜ ባያግዙንም ያው ኑ ተቀላቀል ቆንጀራ ማቅረብላችሁ አስተናግጃችሁ ቡናውን ቀርባል ቡናችንም ደርሷል እንግዲህ አዎ ቡናውን ደርሷል እስከዛ እንብላ እንኳን አደረሳችሁ መልእክትም ካለሽ በመጨረሻ የምትዩ ነገር ካለሽ እሺ ተዚህ ሰዓት እዚህ ያደረሰኝ ልጅ አለችኝ አዲስ አበባ ሰላም ያድርስልኝ ብያለሁ ለሁላችን በሃል ሰላም ያድርሰና ለቅድስ ላሊበላ በሃል ክብራት ብያለሁ ለውድ ልጅ አዲስ አበባ ሰላም ሰላም እንዲያድርስልኝ ሁላችን ፍቃዱ ያው ከናንተ ጋር የገና በዓልን ስላሳለፍኩኝ እጅግ በጣም ደስ ብሎኛል በጣም ነው ማመሰግነው ሁላችሁንም እናመሰግናለን መልካም በዓል እንዲሆንላችሁ እመኛለሁ ለሁላችን አሜን ውድ ቤተሰቦቻችን ከዋልታ ቴሌቪዥን የ
ገና በዓልን እንግዲህ ከላስታ ላሊበላ ከተማ ተገኝታል። በማይደግም ሰፈር ማለት ነው ከወይዘሮ መሳይ መንግስቴ ቤት ጋር ተገናኝተን ጥሩ ቆይታን አሳለፈን ቆንጆ ጊዜ እንደነበረን ተስፋ እናደርጋለን። ሌሎች ፕሮግራሞች ይቀጥላሉ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። እኛ እዚሁ ተጫውተን ቆይታ እናደርጋለን። መልካም የገና በዓል እንዲሆንላችሁ ተመኘን። መልካም ጊዜ ያገር ባምሹ Thank you.